ራሱ የአክሱም ስልጣኔ የሚባለው የዛጉዌ ስልጣኔ ነው። የዛጉዌ ማለት ያኛው ሳይሆን የአገው ስልጣኔ ነው። ስሙ አክሱም በእናንተ ቋንቋ መታወቅ ብቻ አይደለም፣ በደንብ አስተውላችሁ ከሆነ የአገው ሕዝብ አክሱም ላይ ወደ ላይ ህንፃ የሚቆም ድንጋይ ከሰራ በኋላ በጎን ደግሞ ስዕል ሳለበት መስኮት በር ብሎ ስዕል ሳለበት፣ ልጆቹ ደግሞ ያንን ስዕል እዚህ ቀርጸው ሰሩት። አክሱምና ላሊበላ ብዙ የሚራራቅ ነገር አይደለም። ያኛው ወደ ላይ ነው፣ ሁለቱ ዲ ይባላል በዲዛይን በሁለት ዲ በስዕል ነው ያሳዩት። የእነሱ ልጆች ደግሞ በዛጉዌ ጊዜ ሶስት ዲ አድርገውት ራሱ ቤቱን ገነቡት። እዛ ዲዛይን ሰራ እዚህ ተገነባ ማለት ነው። የዛጉዌ ስርዓት ማለት የአክሱማይት ኪንግደምን ደብድቦ ቀጥቅጦ ያፈረሰ ማለት ነው። ግን በአክሱም ሐውልት ላይ ያለውን ሐውልት ማየታችሁ ከሆነ ስዕል አለ፣ መስኮት በር ምናምን ስዕሎች አሉ በእያንዳንዱ ሳይድ። እነሱን ስዕሎች ወስዶ ወደ ስሪ ዳይመንሽናል ቀይሮ ነው ቤት ያደረገው የላሊበላ ኪንግደም ደግሞ ራሱ የአክሱም